እሺ እኔ እኮ ዮናታን ነኝ። ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ ሰላም ነው ወይ? ሰላም ሰላም ሊናችሁ ያ ተመልሰን መተናል። አውቃለሁ ቤተሰቦች ጠፍተዋል ምናምን ትሉኛላችሁ። አውቃለሁ አው ጠፍተናል ላገኛችሁ አልቻልኩም በእውነት ነው ማለት በጣም ቢዚ ናችሁ። ቃል የለም ስራ ታቆኝ ይላልች በእውነት በጣም ማግኘት ከበደኝ። እንትን ከሰኞ ስካርብ ሲሰራሉ ከዛ ወድና ደሞ ጓደኛዬ ቤት ምናምን ሰሩ ለዛ ነው የጠፋንባችሁ። you know አሁን ተመልሰን መተናል በደም መተናል እና ዛሬ ሰርፕራይዝ አለን። ምን ነግራችሁ ነገር አለ ምን ነውራችሁ ነገር አለ በጣም ደስ ብሎኛል። እሺ ይሄን ሰርፕራይዝ ከመንገራችን በፊት አና ምን ተሰማሽ እስቲ? እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። ስሜት እንዴት ነው ገልጭ? ሳሚኝ ናገረች ቃልዬ ድገሚያታ ቃልዬ የስ አዎ በጣም የምር እኔ ራሴን ብስሞ ደስ ይለኛል። በጣም የሚገርም ሰርፕራይዝ አለን። እሱን ሰርፕራይዝ እናሳያችኋለን። ከዛ በተጨማሪ ደግሞ ብዙ ሰዎች ኮሜንት ላይ ጽፋሉ ካነባችሁ አላውቅም ጠጅ ና ያለ አጋጣሚ ቻቀን አዎ ጠጅ ጠያቂማ ብዙ ነው በጣም አዎ እኔም መናገር ስለማልችል ያው ምንም አስፈልግ ነው ያላሰብኩት ነበር እና ያው ብዙ ማላወራም ስለዛ ጉድ ነው ምንም አላወራው። አሁን ጠጅ ከኛ ጋር ያለች ለማታቋ ጠጅ ማለት ላይክ በስራ ምናም ታገዘልኝ ነበረች። አሁን እኛ ቤት አትኖርም። ሶስት ሆኖ አፕዴት ማድረግ አለባችሁ ላይፋችሁን መለወጥ አለባችሁ ሁሌ አንድ ቦታ መቆም እንደሌለባችሁ ፍርቅት ነው። ስለዚህም ራስዋን አፕዴት ለማድረግ ላይፋን ለማሻሻል ከኛ ነው የተለየችው። በአካልም ተለየች ግን ያው ሌላ ቦታ እየሰራች ነው ስራ ጠጂ ኮንታክት አድርገን እናረጋታለን ደውለና ሰማችኋለን ድምጿን ያው ከኛ ጋር ትገናኛለች ምናምን ነገር እና ግን አንድ በጣም የሚጨቀጨቅ ልጅ አለ ጠጂን ያለ የሚጨቀጨቅ ልጅ በጣም የሚወዳት በእውነት ነው። ማነው? ኤርሚያስ ቆይ ደውለን አሁን ስም ያለሽ ከኮሜንቱ በላይ የሱ ጭቅጨቃን አልቻልኩት ነበር። ይሁን ያረ ስለ ጠጂ ነገርኝ ጠጂ ምን ሆና ነው ይሁን ወንድሜ አባቴ እንዴት ነህ ልጅ? አራፊ ወይ ነው ጌታ አንተ ማለት ነው የኔ አራፊ አንተ ምንም አርማ እሺ ነው ጌታ አንተ ባለበት እኔ አራፊ ሰማኛለሁ እሺ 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 በቃይ አይ ማርያም ነው ወዳለሁ በቃ ምንም ይረኝ እኔ ወዳለሁ እኔ ጌታ ስማኝማ ወይ የሆነ ቀን ስጠይቀኝ ነበር አይደለ ስለኛ ቤተሰብ አዎ ስለማ ነበር በጣም የጠየቀኝ ከኛ ውስጥ ታጂ ታጂ ማታ ማ ታጂ ታጂ እና ይኸውልህ በጣም እንደምትወደድ እየነገርኳችሁ ነበር ለቤተሰቦቼና ምን ያለው ምትወደድ ስለ ታጂ ሲሆንሽ መልክት ነገር አሰላልፊ ታጂ እኔ ግራብ ይመጣኒ ይዋታ አንግዶ ሳይሆን ታጂ አትዝም ምትለኝ እኔ ተዝ ትለኛለህ ታጂ እና ታጂን በጣም ነው የምንወዳት አትርባብን ሁይ በየራሱ ለናታ ሁሉ የሚነገረው ሁሉ አዎ ግን ስማ እና ወይ አልነገርኩ ነበርና ታጂ አሁን ከኛ ቤት ወጣለች እኮ ኦኬ አለዛን የጠፋችሁና ልንገረብየር በዚሁ አጋጣሚ እንደጠፋሽ ልንገረብየ እኮ ነው። በቃ ግን ስካገኛት ደስ ይለኛል ባገኛት ደስ ይለኛል ወድሻለሁ በልኝ እሺ እሺ እንላለን እና አድሚያስን ያናግረናል በጣም ነው የሚወዳት በእውነት በጣም ብዙ ጊዜ የሚጠይቀኝ ነበርና ያው ነግረናል እንደሌለች ግን አገናኛለሁ። አድሚያስ ይሄን ቪዲዮ ያየ ከሆነ አላቀም አገናኛለሁ እሺ እሺ በል እናንድ በጣም ትልቅ ሰርፕራይዝ አለን። ይሄ ሰርፕራይዝ እኛንም እናንተንም ያካተት ነው የናንተም የኛም ውጤት ነው። ነገ ነው አንድ ላይ ምን ከፍተው ከጠጄጋ እና ለማንኛውም ግን ምን እንደሆነ እናሳያችሁ ዝም ብለበችን ወሰደለስ እና አንድ ላይ ነው ምን ከፍተው በቃ በጣም ደስ ብሎናል ደስ ይበላችሁ። አዎ እዚ ላይ ስታውጹ በጣም ስላለበት ጠጄ ማግኘት እንፈልጋለን ሄደን ያለችበት ቦታ ሱ ኔክስት ቪዲዮ ላይ እናሳያችኋለን። ግን ዛሬ ግን ደውለን ጠጄን እናወራታለን እንደምን መጣና ነገር እናሳውቃታለን። ሄሎ ጠጄ አቤ እንዴት ነሽ? ደህና አለሽልኝ? አለው ማን ልበል? ይሄ የማን ድምጽ ነው እስቲ ገምቼ?
የማን ድምጽ ነው ገምች እስቲ ድምጽ የማን ነው አላኔ አላቀም እንደውም እናት ሰው አይደለም እሺ እኔ እኮ ዮናታን ነኝ ወይኔ ዮናታን ነው ያላሰብኩ እናት እንዴት ነሽልኝ ደህና ነህ ሁሉ አማን ደህና ነኝ እናንተ ደህና ናችሁ በጣም ሰላም ነኝ ናፈክሽን እኮ በእናትሽ እንደዚህ ነው አልጠፋማ መቼ ጠፋል መቼ የማይጠፋም ሱማ እሱ ከኔ ጋር ነው ተፈጠረ መቼ ማልቆ እናት እንዴት ነሽ ልጅ በእናትሽ ደህና አላችሁ እናንተ በጣም ሰላም ነን አንቺስ እንዴት ነው ስራ ምናምን እንዴት ሰላም ነው አይ ስራ ማሪክ ነው በጣም ሰላም ነኝ እኔ በጣም ተመቸሽ እዛ አይ ታቸኝ በጣም ቪዲዮ የለም እንጂ ቆንጆ ነው አዛ ገጫውታ ቪዲዮ የለም አላ አላፈቀሽም እንደናንተ ቢሆን እንግዲህ አላፈቀሽም ግን በጣም ነው የምትናፍቀው አንድ ቀን እኮ ናፈቀችኝና ሰዓት የለኝም ለአበብ ደወልኩ ላውይ ነው ነገረችኝ እኮ አበብዬ ደወለችልኝና ሰላም ብላችኋለች አለችኝ አው ደውዬ ነበር አይዚ በጣም እዚህ ጋር አጋገበ ቃል ይያለሽ አናግራትማ ጣጂ እሄዳው ቃል ይያለሽ እንዴነሽ ዳያነሽ ዳያነሽ እንዴነሽ አለውልሽ እናቴ ሁሉ ሰላም ዳናስ ገበር መስገን ጣፋሽብን እኮ ምንድና ደውይ ማጣይቅንም አይደለ ድንገት ላይልኩ ቁጥርም አልያዝኩም የያበብ ብቻ ነው ደስ ያስኩት ያውና የሙ ወይ በጣም የናፈቅሽን ጠጂ አይኔም እንደዚህ ነው በእውነት የምር ነው በጣም ነው ናፈቃችን የምር ጨዋታሽ እና ሳቅሽ በቃ በጣም ያስቀጣል ምን አሉ ኮመንቶቹ ኮመንቶቹማ ጠጂን አምጡልን ጠጂስ ለምን አትነግረ እና እኔ ዝም ብዬ ነበር አላወራም ብዬ ምን ለምን አወራለሁ ብዬ ግን አሁን ግን ነግራቸዋለሁ አረግማ ምን ማሰራ ምን አረጋ ግን አሁን ነግራቸዋለሁ በአካል እንጂ የተለየሽን አብረሽ እንዳለሽ ነግራቸዋለሁ ችግር አለው አንድ ቀን ወጥቼ አንተ እንደ በፊት አልኩ ለአንተን አረጋለሁ ምን ፍራንክ ነው ፍራንክ ነው ሀንዬ ሰላም ቢያት ሀኒ ጠጂ አቤት ሀኒ እንዴት ነሽልኝ ደህና ነሽ ሁሉ ሰላም ደህናስ ገብር መስገን ደህና ነሽ አለሁልሽ ጠፋሽ እኮ ምን ላድርግ ብለሽ ነው አሁን የት ነው ያለሽ ጠጂ አሁን የት ነው ያለሽ የት ሰፈር ነሽ እኔ እንት ሰፈር ነው ምን ነበረ ጎተራ ሰፈር ነው ግን ብዙም አይረቅም ከጎተራ ነገ ብንመጣ እናገኝሻለን ብናይሽ ነገ ብንመጣ በረጋ ብትወጪልን አረ በስመ አብ ማርያምን አረ አይሆንም ዮናታ አይሆንም ይቆጣሉ አረ አይቆጡም ግን አይ በረጋ ነው ሰላም ብለንሽ እንመለሳለን ግን ብናይሽ ደስ ይለኝ ነበር እሺ እና አትለፎሽ አመሰግናለሁ እኔ መጥቼ አንድ ቀን እጠይቃቸዋለሁ እሺ እናት በጣም ሞድሽ እናሽ ማስተላልፍ ትፈልጊ ነው መልእክት ካለ አስተላልፊላቸው ለአድናቂዎችሽ አድናቆቼ በጣም ወዳቻለሁ ኮመንት ሰጣችሁ ሁሉ አመሰግናለሁ አረ በላዱ እንታጂ እሺ በጣም ነው ምንወድሽ በጣም ነው ምናከብርሽ እኔ እናት እሺ እኔ ምንም መናገር አልችልም በቃ አዎ ግን እናት ይወልሽ ግን መተን በነሽ ግን እስለኛል አንድ አፍታ አይተንሽ ብንመለስ እኔ ወዳቻለሁ አመሰግናለሁ ግን እስቲ ቤተሰቦቼን ጠይቄ ነግራለሁ እሺ ማታ ትደውልኛለሽ ማታ ትደውልኛለሽ አዎ ደውላለሁ ማታ ጠይቄ በቃ ደውልኝ ካፈቀዱ እነግራለሁ ነግሬ መልሱን እኔ ደውዬ ነግራለሁ በቃ እሺ ስልኬ ነው ሻዩ እናቴ እሺ ሁሉም ሰላም ባቸው እሺ እናቴ ወድሻለሁ ቻው ሰላም ነኝ ቻው ደናውኝ ቻው ሰላም ነኝ ቻው ቻው አመሰግናለሁ ሁላችሁን እሺ እኔ እናቴ ወድሻለሁ ቻው ቻው እኔም ወዳችኋለሁ ቻው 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 ው ታጂ በእናት ያንቺ ናፍቆቴን ከሰከሰች እንግዲህ ማታ ተሳውቀናለች ጠጂ የሚሆነውና የማይሆነውን ነገር ከሆነ ሄደን
አብረን ከፍተና ያለን ካልሆነ ደግሞ በሌላ ፕሮግራም ይሄንን ከፍተዋል። አዎ ዛሬ ይሄ ፕሮግራማችን አይደለም የመክፈት ሳባለች በቢሆን ለኛ በጣም ደስተኛ ነኝ አይደል? በጣም ትልቅ አስተዋጽኦ አድርጋለች ለዚህ ጉዳይና እንግዲህ የጠጂን መልእክት እንደሰማችሁት ነው ተወዳጅዋለች ታከብራችኋለች ኮሜንት አርጉላት ኛም እና ነበላችኋለን ኮሜንታችሁን እና ሰፖርት ምታረጉን ላይክ ሼር ሰብስክራይብ ምታረጉን ቤተሰብ ፕላስ በጠቅላላ ከልብ እና መሰግናችኋለን እናንተ ሰፖርት አርጋችሁን ኛም ጥረን እንግዲህ ከዩቲዩብ ዚደርሰናል አ ማግኘት ያለብን ነገር አግኝተናል ከዚህ በኋላ መንቀጥላለን እንገፋለን ማግኘት ያለብን ነገር በጠቅላላ ሳናገኝ አንመለስም እንግዲህ እንወዳችሁ እና መከራችሁ አይለን አናም ጸልይላችኋለሁ ሁላችሁም እንወዳችኋለን እንግዲህ ይሄን ቪዲዮ ላይክ ሼር ሰብስክራይብ ማድረጋችሁ እንደተለመደው ዳትሱ ለቤተሰብ ላይ አይነገርም ኢትዮጵያ ለዘላለም ትሳቅ አሜን አሜን ቻው ቻው